ዜናም በወርቅ የተጻፈውን ያድዋ ድልን ቀደምት አባቶች ማስመዝገብ የቻሉት ከልዩነታቸውም በላይ ኢትዮጵያን በማስቀደማቸው ነው ተባለ። ሁሉም ኢትዮጵያዊ ሀገሩን በማልማት የተሻለ ታሪክ ለመጻፍ መስራት እንደሚገባውም ተገለጸ። የአድዋ ድል በታሪክ ትልቅ ስፍራ የሚሰጠው የጥቁር ህዝቦች አንጸባራቂ ድል መሆኑን የሃርቫርድ ዩኒቨርሲቲ የታሪክ ምሁር የሆኑት ፕሮፌሰር ሬይሞንድ ዶንት አስታወቁ። እንደምንላችኋል ከኢትዮጵያ ቴሌቪዥን የሰባት ሰዓቱን ዜና ይዘን ቀርበናል። ዛሬ 123ኛው የአድዋ ድል በዓል እየተከበረ ነው። ዜናዎቻችን ምንጀምረውም በዚህ ይሆናል። ተመስገን በየነ ነኝ፣ ከኛ ጋር ሁኑ። በወርቅ የተጻፈውን የአድዋ ድልን ቀደምት አባቶች ማስመዝገብ የቻሉት ከልዩነታቸውም በላይ ኢትዮጵያን በማስቀደማቸው ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ከዚህ ታላቅ ድል የአሁኑ ትውልድ ተሞክሮ በመውሰድ ራሱን የድል አሻራ እንዲያኖር ዛሬ በአድዋ ከተማ በተከበረው በዓል ላይ ተገልጿል። ክቡራን ተመልካቾቻችን የዚህ ዜና ዝርዝር እየተዘጋጀ ነው፣ እንደደረሰ የምናቀርብ ይሆናል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን በቀጥታ ከአድዋ ሪፖርተራችን ብሩክ ተስፋዬ ተዘጋጅቶ እየጠበቀን ነው። ብሩክ እንደምን ውለሃል? በአድዋ 123ኛው የድል በዓል ተከብሯልና በዛም ስነ ስርዓት ላይ እንግዲህ በክብር እንግድነት ፕሬዚዳንት ሳህለወርቅ ዘውዴና የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጭምር ተገኝተዋል። በዚህ ስነ ስርዓት ላይ ምን ምን ክንውኖች ነበሩ? እንግዶቹስ በንግግራቸው ላይ ምን አነሱ የሚለውንም ጠቅለል አድርገህ ብትነግረን። መልካም ተመስገን። ተመልካቾቻችንም እንኳን ለ123ኛው የአድዋ ድል በዓል በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ በዚህ በአድዋ ከተማ በሶሎዳ ተራራ ስር በነበረው የ123ኛው የአድዋ ድል በዓል መርሃ ግብር ላይ እንግዲህ የድሉን ሁኔታ ሊዘክሩ የሚችሉ ኪነ ጥበባዊ ትዕይንቶች ቀርበዋል። ከዚያም ባሻገር እንግዲህ ከፍተኛ የመንግስት ባለስልጣናት ቀደም ሲል እንደተጠቀሰው መልእክቶችን አስተላልፈዋል። እንግዲህ ያነጋገርኳቸውም ሰዎች በክብር እንግድነት የተገኙትም ከፍተኛ የመንግስት አመራሮች ሁሉም በአንድነት ያነሱት ነገር ሊያግባባ የሚችለው ነገር ሁሉም ኢትዮጵያውያን በጋራ ያስገኙትን የአድዋን ድል ይህ ትውልድ ከዛ ተረክቦ የበኩሉን አሻራ ሊያስቀምጥ እንደሚገባ ነው እንግዲህ የገለጹት። ምክንያቱም የአድዋ ድል እንደ ሌሎች ጦርነቶች ወይንም ደግሞ በዓለም ሀገራትም ሆነ በአፍሪካ ሀገራት እንደተካሄዱ ጦርነቶች አይደለም። ብዙ መስዋዕትነት የተከፈለበት ነው። እንግዲህ በብዙ የአፍሪካ ሀገራት ስለ ነጻነት ሊጠቀሱ የሚችሉ የተለያዩ ተጋድሎች ተደርገው ነበረ። ለምሳሌ ለአብነት ያክል ብናነሳ የኒብዲሌ ህዝብ በዚምባብዌ፣ የሄሪሮ ህዝብ በናሚቢያ እንዲሁም ደግሞ የማጂ ማጂ ጸረ ቅኝ ግዛት እንግዲህ ትግል በታንዛኒያ ትግሎች፣ ነጻነት ትግሎች ተካሂደው ነበረ። ነገር ግን አንዳቸውም የአድዋን ያክል ስኬታማ መሆን አልቻሉም። ወዲያው ነበረ የተቀለበሱት። አድዋ ግን ዘመን የማይሽረው ትውልድ ከትውልድ የሚቀባበለው አንጸባራቂ ድል ሆኖ የዓለምንም በዓለምም የጥቁርን እይታ የቀየረ ነው ማለት ይቻላል። እንግዲህ የዚህ ድል ባለቤት የሆነው የዚህ ድል ባለቤት የሆኑት ኢትዮጵያውያን በወቅቱ በዘመናዊ ጦር መሳሪያ የታጠቀውን የጣሊያን ጦር ልባቸው ሊፈራ አልቻለም። ከሀገር ሉዓላዊነት የበለጠ ፍርሃትን ሊያስከትልባቸው አልቻለም። እንግዲህ በሰማይ ላይ ከወፍ በቀር ሊበር የሚችል ነገርን የማያውቁት የአድዋ ጀግኖች ጠላት የወራሪውን የጣሊያን ጠላትን ከጫፍ ጫፍ በአንድነት በመተባበር ድል አድርገዋል። እንግዲህ ያነጋገርኳቸውም ሰዎች እነሱ የከፈሉትን መስዋዕትነት ይህ ትውልድ ሊቀጥለው ይገባል ብለዋል። አንዳንዶቹ ያነጋገርኳቸው እንደውም የአድዋ ድልን ከሌሎቹ ለየት የሚያደርገው ኢትዮጵያውያኖች ፍጹም ሰብአዊነታቸውን እያሳዩበት ነው ሲሉ ገልጸውልኛል። እዚህም ደግሞ በማሳያነት በአድዋ ጦርነት ጊዜ የወራሪ ጣሊያንን ጠላትን ድል ካደረጉ በኋላ አስከሬኑን የሰማይ አሞራ ከሚያነሳው ይልቅ ፍጹም ሰብአዊ ነት ይሰማቸው ስለነበረ ጸሎት አድርገው ሁሉ የቀበሩ ሰዎች በክብር የቀበሩ ሰዎች ናቸው ኢትዮጵያውያን። እና አሁን ይህ ትውልድ ሰብአዊነትን ምንም እንኳን ጠላት እንኳን ባለበት ሁኔታ ያን ያክል ሰብአዊነትን የተላበሱ ቀደምት አያቶች ልጅ ነው እና ይህ ትውልድ ይህንን ሰብአዊነት ተላብሶ ወደፊት ሀገሪቱን ሊያስቀጥል ይገባል ብለዋል አባቶች። እንግዲህ
ራሳቸው እየሞቱ ነው ይህን ትውልድ ከባርነት ከቅኝ ግዛት ነጻ ያወጡት ትውልድ ደግሞ ሳይሞት እየኖረ ብዙ ታሪክን መስራት የሚችልበት እድሎች አሉትና በዚህ በኩል ሊሰራበት ይገባል ተብሏል። ሌላው እንግዲህ በአለም አደባባይ የአኩሪ ታሪክ የተፈጸመበት የሶሎዳ ተራራ እንዲሁም ደግሞ ሌሎች ውጊያዎች ተደረጉባቸው የአድዋ ሰንሰለታማ ተራሮች የአድዋን ታሪክ ሊዘክር የሚችል ወካይ ቅርሶች ሊቀመጡላቸው እንደሚገባ ተገልጿል። እንግዲህ በዚህ ረገድ በቂ በሚባል ሁኔታ አለመሰራቱም ተጠቅሷል። ለጊዜው ያሉት መረጃዎች እነዚህ ናቸው። በኔ በኩል ጨርሻለሁ። አመሰግናለሁ ብሩክ። የአድዋ ድል በዓልን አክብሮ ከማለፍ በዘለለ አባቶች በአንድነት በአድዋ ጦርነት ለከፈሉት መስዋዕትነት ትልቅ ቦታ ልንሰጥ ይገባል ሲሉ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ተናገሩ። 123ኛ አድዋ ድል በዓል በአዲስ አበባ ከተማ በደማቅ ዝግጅት በተከበረበት ሰዓትም ምክትል ከንቲባው ንግግር አድርገዋል። እንዲህ ሲሉ የደስታችን ምንጭ ቀኑ ሳይሆን አባቶቻችን የዛሬ 123 ዓመት ገደማ ካሉበት ቀያቸውና መንደራቸው ተሰባስበው ከልዩነታቸው ይልቅ አንድነታቸውን በማመን ካልዋልታ ወሬ ይልቅ የሀገራዊ አንድነትና እሴት እንደሚያዋጣቸው በማመን ከከፋፋይ አልዋልታ የሀገር ግንባታ እንደሚያዋጣቸው በማመን የሀገር አንድነት የልጆቹ አንድነት ሁል ጊዜ ዘላለማዊ እንደሆነ በማመን መሪዎች እንደሚያልፉ፣ ገዢዎች እንደሚያልፉ፣ አስተዳዳሪዎች እንደሚያልፉ፣ ነገር ግን ሀገርና ትውልድ እንደሚቀጥል በማመን ይህንን አኩሪ ድል ተጋድሎ ለእኛ ስላስረከቡልን ዛሬ ይሄኛውን ክብረ በዓል ከእናንተ ጋር ስናከብር ደስታችን ወደር የለውም። አድዋን የሚዘክር ሐውልት ለማቆምም የከተማ አስተዳደሩ እንደሚሰራ ምክትል ከንቲባው ተናግረዋል። እንደዚሁም ደግሞ በኦርቶዶክስ ተዋህዶ ምዕመናን ዘንድ የሚከበረው የአብይ ጾም ሲከበር ደግሞ በከተማዋ ረዳት የሌላቸውን ማሰብ እንደሚገባም ምክትል ከንቲባ ኢንጂነር ታከለ ኡማ ጠቁመዋል። የኢትዮጵያውያን መገለጫ የሆነውን የአድዋን ታሪክ ለዘላለም ለትውልድ የሚዘክር በአዲስ አበባ ከተማ ለነሱ ክብር ሲባል ለትውልድ ትምህርት ሲባል እኛ ደግሞ ከነሱ የምንማረው ነገር ብዙ ስለሆነ ለነሱ የሚገባ ትልቅና አስተማሪ የሆነ ሐውልት አዲስ አበባ ከተማችን ከልጆቿ ጋር ሆና ትገነባለች። ከአንድ ቀን በኋላ የሚጀመረው በተለይም ደግሞ በወንድሞቻችን ዘንድ ትልቅ ክብር የሚሰጠው የአብይ ጾም በከተማችን ደረጃ በጎዳና ላይ ወድቆ ያሉ ወንድሞቻችን የምናስብበት የምናስታውስበት የጾም የጸሎት ጊዜ እንዲሆን እየጠየቅ ከተማችን፣ ሕዝባችን እግዚአብሔር አብዝቶ ይባርክ። አመሰግናችኋለሁ። ይህ በእንዲህ እንዳለ የአድዋ ድል በዓልን ማክበር ለአንድነታችን የተከፈለ መስዋዕትነትን በማሰብ በቀጣይ አሁን ያለው ትውልድ የራሱን አሻራ እንዲያሳርፍ ትልቅ ሚና ይኖረዋል ሲሉ ሪፖርተራችን ቶማስ ኃይሉ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች እንዲህ ሲሉ ተናግረዋል። የአድዋ 51ኛ ዓመት በሚከበርበት ጊዜ ነው የተወለድኩት። ዛሬ 72ኛ ዓመቴ ነው። የአድዋ ድል እጅግ በጣም ነው ደስ የሚል፣ ምክንያቱም በዚህ በድል ቀን ያለምንም ነገር ላይ በድል ቀን በእንደዚህ አይነት ነገር ላይ ለመላው የኢትዮጵያ ሕዝብ በሚከበርበት ወቅት እኔም የዚሁ ድል ተካፋይ በመሆኔ እና ሁለት ደስታ ነው የሚሰማኝ። የዛን ጊዜ የነበረውን ድል ምሳሌ በማድረግ የተለያየ ልብሶችን ለብሰዋል። ድሉን ማክበር የሚያስፈልገው ምክንያት ለቀጣይ ትውልድ ኢትዮጵያውያን፣ ኢትዮጵያ ማለት ብዙ መስዋዕትነት የተከፈለባት ሀገር ናት። በብዙ ደም በብዙ ነገር የቆመች ሀገር ስለሆነች ለአንድነታችን በጣም ይጠቅማል ብዬ አስባለሁ ይህን በዓል ማክበር። በየአመቱ ማክበራችን አድዋ እንግዲህ ዝም ብሎ የተገኘ ነገር አይደለም። ይህን ታሪክ ይህን ድል ማንም የትኛውም ዓለም ላይ ያገኘው አገር የለም። ስለዚህ እኛ ይህን እንደ እድለኛም ሆነን ይህ ትውልድ ይህን ታሪክ አባቶቻችን በከፈሉት መስዋዕትነት እኛ ሰላማዊ ሕይወት እየኖርን ይችን ሀገር ወደ ተሻለ ነገር ለማድረስ የምንረባረብበትና የምንጥርበት እድል ይፈጥራል። እንደ
ኢትዮጵያ ይድል ብቻ ሳይሆን እንደ አፍሪካ ይድል ትልቅ ድል ነው። ምክንያቱም አድዋ ላይ አባቶቻችን ባያሸንፉ ሌሎችም የአፍሪካ ሀገሮች ወንድሞቻችን ጉልበት ብርታት ላይ ያገኙ ይችላሉ። ነጭ መሸነፍ እንደሚችል ላይ ያቁ ይችላሉ። እንመስላለን ምክንያቱም አሁን ላይ ኢትዮጵያዊነታችን እየተዳከመ ነው፣ እየቀዘቀዘ ነውና ውጫዊ ብቻ ሳይሆን ውስጣዊ ማንነታችንም ኢትዮጵያዊ እንዲሆን በአባቶቻችን ተነሳስተን ኢትዮጵያዊነታችንን ያጣነውን ነገር መልሰ ማግኘት አለብን። አሁን ይሄ ጥቅሙ ወጣቱ ይሄንን ታሪክ ይዞ ይሄንን የህዝብ ማዕበል ይዞ ወጣቱ አገሩንና ህዝቡን መጠበቅ አለበት። ለወደፊት ታሪኩን መጠበቅ አለበት። የኛ አይደለም። አሁን ይሄ በዓል የወጣቱ ነው። ወጣቱ ይሄን አርአያ ተከትሎ መነጣጣት ሳይኖረው አንድነትን አብስሮ በአንድነት ለመኖር በአንድነት ተከባብሮ ብሔር ብሔረሰቦች ሳይሎት አንድነትን ነው አንድነትን የሚያበስር በዓል ነው። አንድነት ተሌለ መለያየ ከመጣ አደጋ ነው። አሁን እንዲሁም የልደታ ክፍለ ከተማ ይኸው 123ኛው የአድዋ ድልን በተመለከተ ከሰዓታት በኋላ በመስቀል አደባባይ የሙዚቃ ኮንሰርት ይካሄዳል። በአዲስ አበባ ከተማ አስተዳደርና እንደዚሁም ደግሞ በሌሎች አካላት ትብብር በተዘጋጀው በዚህ የሙዚቃ ኮንሰርት ላይ ከግማሽ ሚሊዮን በላይ ሰዎች ይታደማሉ ተብሎም ነው የሚጠበቀው። ይህንን በተመለከተ ታዲያ ተጨማሪ መረጃ ሊሰጠን ከስፍራው ኢዮብ ሞገስ በቀጥታ መስመራችን ላይ ነው የሚገኘው። ኢዮብ እንደምን ውለሃል? የኮንሰርቱ ዝግጅት ምን ገጽታ አለው? እዛ ሆነ የተከታተልክ ነው? ከዚህ ቀደም ደግሞ ባለሙያዎችንም አናግረ ነበርና ከዛ አንጻር እንዴት አየኸውን ያለውን ዝግጅት? አመሰግናለሁ ተመስገን። እንግዲህ ዛሬ 123ኛው የአድዋ ድል በዓል በዛው በአድዋ ከተማ በደመቀ ሁኔታ ተከብሯል። በአዲስ አበባ ደግሞ በሚኒሊክ አደባባይ ከማለዳ ጀምሮ እስከ ረፋዱ ድረስ በደመቀ ሁኔታ ሲከበር ነበረ። አሁን ደግሞ ከሰዓት ላይ በመስቀል አደባባይ አንጋፋና ወጣት አርቲስቶች፣ ሙዚቀኞች የሚሳተፉበት የሙዚቃ ኮንሰርት ይኖራል። ከዚህም በተጨማሪም የተለያዩ ዘመናዊና ባህላዊ ውዝዋዜና ዳንሶች የሚቀርቡ ይሆናል። እንግዲህ በዚህ መርሃ ግብር ላይ ቀደም ሲል እንዳነሳ ነው ከ500,000 በላይ የሚሆኑ የአዲስ አበባ ከተማ ነዋሪዎችና በዙሪያዋ ባሉ ከአምቦና ከአካባቢዋ ያሉ ነዋሪዎች ሳይቀር በዚህ የሙዚቃ ኮንሰርት ለመታደም ነው የተገኙት። እንግዲህ በዚህ የሙዚቃ ኮንሰርት ላይ ለየት የሚያደርገው ነገር ቁጥራቸው ከ300 እስከ 500 የሚጠጉ ከአምቦና ከአካባቢዋ የመጡ የአምቦ ከተማ ነዋሪዎች እንዲሁም ፈረሰኞች በዚህ መርሃ ግብር ላይ ይታደማሉ፣ የተለያዩ ትርኢቶችን ያሳያሉ። እንግዲህ በአድዋ ድል ላይ የኦሮሞ ፈረሰኞች የነበራቸው ሚና ምን እንደሚመስል፣ ምን አይነት አለባበስ እንደነበራቸው፣ ምን አይነት ገጽታ እንደነበራቸው የሚያሳዩ ሁነቶችም በዚሁ መርሃ ግብር ላይ የሚካተት ይሆናል። ከዛም በተጨማሪ የተለያዩ ስነ ስርዓቶች ይኖራሉ። ቀደም ሲል እንደጠቀስኩልህ ውዝዋዜ፣ ባህላዊ ውዝዋዜዎች ለዚህ መርሃ ግብር ከተለያዩ ሀገራት የመጡ ሰዎች አሉ፣ ከአሜሪካ ጭምር ድረስ ይህንን ፕሮግራም ለመታደም። እንግዲህ ትላንትና አነጋግሬያቸው ነበረ፣ ቦታው ላይ ተገኝቼ የሙዚቃ ዝግጅት ቸው ምን ይመስላል ቅድመ ዝግጅታቸው ምን ይመስላል ብዬ አናገሪያቸው ነበረ። እነሱ እንደገለጹልኝ በጣም በጉጉት እዚህ የተሰበሰበውን ህዝብ ለማስደሰት ዝግጁ መሆናቸውን ገልጸውልኛል። ህዝቡን እንደሚያስደስቱት የአድዋ ድልን በሚገባ እንደሚያከብሩና በአድዋ ተራሮች ስር የተሰዉ ጀግኖችን ለማስታወስ መዘጋጀታቸውን የገለጹልኝ። ይህንን መርሃ ግብር የተሳካ ለማድረግ የአዲስ አበባ ከተማ ፖሊስ፣ የፌዴራል ፖሊስና ሌሎች አካላትም ከፍተኛ ዝግጅት አድርገዋል። ፕሮግራሙ በተሳካ ሁኔታ ይጠናቀቃል ተብሎ ነው የሚጠበቀው። በዚህ መርሃ ግብር ላይ የአዲስ አበባ ከተማ ነዋሪዎች ቀደም ሲልም እንደገለጽኩልህ ከተለያዩ የከተማዋ ዙሪያ ያሉ ነዋሪዎች የሚታደማሉ። የተለያዩ የብሔር ብሔረሰብ አልባሳትን ለብሰው ጭምር ነው የተገኙት እንደተመለከትኩትኝ። ሌሎች ባህላዊ ልብሶችን፣ ጦርና ጋሻ፣ የዘማች ልብሶችን ጭምር ለብሰው ነው የተገኙት። ኮንሰርቱ ደመቅ የሚል ገጽታ ይኖረዋል ብዬ ነው እንግዲህ እስካሁን ባለው ነገር የታሰብኩት። ተመስገን። አመሰግናለሁ ኢዮብ። የአድዋ ድል በዓል የሁሉም አፍሪካውያን ኩራት መሆኑን የኬንያው ፕሬዝዳንት ኡሁሩ ኬንያታ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው የአድዋን ድል ስንዘክር ሀገራዊ አንድነታችንን ይበልጥ ለማጠናከር የተጀመሩ ሀገራዊ ስራዎች ላይ ትኩረት በማድረግ መሆን አለበት ብለዋል። መሪዎቹ ከሐዋሳ ኢንዱስትሪያል ፓርክ ጉብኝት በኋላ ወደ አርባ ምንጭ አቅንተዋል። በአርባ ምንጭ ቆይታቸውም የከተማዋ ስያሜ መነሻ የሆኑትን አርባዎቹን ምንጮችን ጨምሮ የአዞ እርባታ ማዕከልንም ጎብኝቷል። የአርባ ምንጭ የሀገር ሽማግሌዎችም ለፕሬዚዳንት ኡሁሩ ኬንያታና ለጠቅላይ ሚኒስትር ዶክተር አብይ አህመድ
የአካባቢውን ያገር ባህል ልብስና የአድዋ ድል በዓልን ታሳቢ በማድረግም የፈረስ ስጦታ አበርክተውላቸዋል። ፕሬዚዳንቱ ኬንያታ ለተደረገላቸው አቀባበል ምስጋና አቅርበዋል። ትናንት ኢትዮጵያውያን በተባበረ ክንድ አንድ ሆነው ወራሪን ጠላትን መመከት ችለዋል። ወራሪን መመከት ብቻ ሳይሆን መጥፎ የደሃ አስተሳሰብን መመከት ይኖርብናል። ክፋት፣ ምቀኝነት፣ ጥላቻ፣ ዘረኝነት፣ መገፋፋት ሌላ ኮሎኒ ስለሆነ ኢትዮጵያውያን አድዋን ስናስብ አሁንም ኔጌቲቭ ሐሳቦች፣ መጥፎ ሐሳቦች፣ ወንድምን የሚገፋ ሐሳብ፣ ጥላቻን የሚዘራ ሐሳብ፣ አንድነትን የሚጠላ ሐሳብ ተደምረን ተባብረን ማሸነፍ ከቻልን ብቻ ነው የአድዋ ድል ድርብ ድል መሆን የሚችለው። አንደኛውን ነጭ አባረን አንደኛውን ሐሳብ ካስተናገድን አንዱን ብናሸንፍ በሌላው ስለምንሸነፍ የሚያዋጣን እንደዚህ አይነት ክፉ ሐሳቦች በጋራ በመሆን በመከላከል ኢትዮጵያ ዛሬም እንደ ጥንቱ ለራሷም ለአፍሪካም ኩራት እንድትሆን ማድረግ ነው። የአድዋ በዓል የአፍሪካውያን ድል ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ጥላቻን የሚዘሩ ሐሳቦችን በመከላከል አንድነትን በማጎልበት የአድዋን ድል በዓል ማክበር ያስፈልጋል ያሉት ሪፖርተራችን አስማማው የነው እንደዘገበው የኬንያው ፕሬዝዳንት ኡሁሩ ኬንያታ ደግሞ የአድዋ ድል የሁሉም አፍሪካውያን የድል በዓል መሆኑን ነው የተናገሩት። Ethiopia is the one country that was never colonized. ኢትዮጵያ ቅኝ ያልተገዛች ሀገር ናት። ኢትዮጵያ እሷ ቅኝ ካለመገዛቷን በላይ ሌሎች አፍሪካ ሀገራት ከቅኝ ግዛት እንዲወጡ የራሷን ከፍተኛ ሚና ተጫውታለች። ይህንንም እኛ አፍሪካውያን መቼም ማንረሳውም። ያድዋን በዓል ስናከብር ደግሞ በዓሉ የኢትዮጵያውያን ነው ብለን አይደለም፣ በዓሉ የሁላችንም የአፍሪካውያን በዓል ስለሆነ ነው የምናከብረው። የጠቅላይ ሚኒስትር ዶክተር አብይ አህመድና የኬንያው ፕሬዝዳንት ኡሁሩ ኬንያታን የአርባ ምንጭ ቆይታ በተመለከተ ተጨማሪ መረጃ ሊሰጠን አስማማው የነው እዚህ ስቱዲዮ ደርሷል። አስማማው እንኳን ደህና መጣ። እንኳን ደህና ቆየት። አሜን። እንግዲህ ጠቅላይ ሚኒስትር ዶክተር አብይና የኬንያው ፕሬዝዳንት ኡሁሩ ኬንያታ ከሐዋሳ ወደ አርባ ምንጭ አምርተው ቀደም ሲል ባነሳነው መሰረት ጉብኝት አካሂደዋል። የጉብኝት ምን መልክ ነበረው? ምን አላማን ግቧል? አላማውንስ ምን ያህል አሳክቷል የሚለው ነው። ጥሩ። እንግዲህ በኢትዮጵያ ይፋዊ ስራ ጉብኝት ያደረጉ የሚገኙት የኬንያው ፕሬዝዳንት በትላንትናው ዕለት የመጀመሪያው ነው የሐዋሳ ኢንዱስትሪ ፓርክን ጎብኝተው ነበር። ትላንትናም ተመልካቾቻችን አድርሰን ነበር። እንግዲህ ተመስገን እንደሚታወቀው የሐዋሳ ኢንዱስትሪ ፓርክ በኢትዮጵያ ውስጥ የተገነቡ ካሉ ፓርኮች መካከል ሞዴል መሆን የሚያስችል በርካታ ባለሀብቶች እንደ ፒቪኤች ያሉ በስራ ላይ የሚገኙበት ፓርክ ነውና መሪዎች በተደጋጋሚ ሲመጡ ይህንን ኢንዱስትሪ ፓርክ እንዲጎበኙ ይደረጋሉ። በተለይ የኢትዮጵያን ኢንዱስትሪ ፖሊሲንም እንዲረዱና ለልምድ ልውውጥም እንዲያግዝ በማለም ነውና የኬንያው ፕሬዚዳንትም ይህን ኢንዱስትሪ ፓርክ ጎብኝተዋል። በጣም የሚያስገርም የነበረው በኢንዱስትሪ ፓርክ ሲጎበኙ ሁለት ኬንያውያን ሰራተኞችንም ውስጥ አግኝተዋል። ስለዚህ የኢንዱስትሪ ፓርኩንም ዓለም አቀፋዊነት ትናንትና የተረዱበት ነበር። ከዛ በኋላ እንግዲህ የነበረው ጉብኝት ወደ አርባ ምንጭ ነው የሄዱት። በአርባ ምንጭ በነበራቸው ቆይታ አርባ ምንጭ ሲነሳ ያው የአዞ እርባታ ይነሳል በኢትዮጵያ ልዩ የሚያደርገውና እሱንም መጎብኘት ችሏል። አጠቃላይ ማብራሪያም ተሰጥቷቸው ነበረ በአርባ ምንጭ አዞ እርባታ ጣቢያ ማለት ነው። በዛሬው ዕለት ደግሞ የአርባ ምንጭን ስያሜዋን ያገኘባቸው ምንጮችንም እንዲጎበኙ ተደርገዋል። በዛም ሰፊ የሆነ ገለጻ ተደርጎላቸዋል ለፕሬዚዳንት ኡሁሩ ኬንያታ። ቀደም በነበረው ዜና ላይ እንዳነሳ ነው ግን ኡሁሩ ኬንያታ የአድዋ ድልን አፍሪካዊ ስሜትም ስላለው አድዋ ድል ለአፍሪካውያን ምን ማለት ነው የሚለውን ገልጸዋል። በተለይ የአፍሪካ አንድነት ድርጅትን ለምንና ወይም የአፍሪካ ህብረት ያሁኑ ለምን እዚህ ተቀመጠ ለሚለው ምላሹ ኢትዮጵያ ባዶ ያገኘችው አንጸባራቂ ድል የአፍሪካውያን ጭምር ከመሆን አንጻር ነው የሚል ነው። በቆይታቸው ወይም የጋሞ አባቶች በሰጧቸው በሽልማት ስነ ስርዓቱ ላይ በኋላም በተነሱ ጉዳዮች ላይ ስንመለከት ፕሬዚዳንት ኡሁሩ ኬንያታ እኛ ኢትዮጵያ ሁለተኛ ሀገራችን ናት፣ ኢትዮጵያን በድንበር እንለያያለን እንጂ በህዝቦች ተመሳሳይ ሁኔታዎች ያሉ ሁለት ህዝቦች ነን፣ አንድ አይነት ህዝቦች ነን። ስለዚህ ኢትዮጵያ እንደ ሁለተኛ ሀገራችን ነው የምናየው፣ ለተደረገልን አቀባበልም በጣም እናመሰግናለን የሚል ሀሳብ አንስተዋል። ለጠቅላይ ሚኒስትር ዶክተር አብይ አህመድም በህዝቡ ዘንድ ያላችሁ ስሜት፣ ለእርሳቸው ህዝቡ ያለው ስሜት በእውነትም መባረክ ነው ወይም ብለሲንግ ነው በሚል ነው የገለጹት። ፕሬዚዳንት ኡሁሩ ኬንያታ ለተደረገላቸው ነገር በጣም አመስግነዋል ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው በኢትዮጵያ ውስጥ አሁን ህዝቡ የሚያደርገው ለመሪዎች ሲመጣ የሚያደርገው ይህ ስሜቱም ወደፊት ተጠናክሮ ይቀጥል፣ በአርባ ምንጭ ይደረገልን አቀባበል በጣም ለእኛ ኩራት ነው የሚል ሀሳብም ገልጸዋል ማለት ነው። እንግዲህ በአሁኑ ወቅት ሁለቱም መሪዎች ወደ ደብረ ብርሃን የኢንዱስትሪ ፓርክን ሊመርቁ ሂደዋል። ያው የተለያዩ ፕሮጀክቶችን የአፍሪካ መሪዎች እንዲጎበኙ ወይም እንዲመርቋቸው እየተደረጉ ነው። ቀደም ሲል የኤርትራውን አሁን ደግሞ የኬንያውን ጅማ ላይ ደግሞ እንዲሁም የሱዳንና የጅቡቲውን አይተናልና የአፍሪካን የአፍሪካ ቀንድን ትስስር የሚያመላክት ነው ማለት እንችላለን። ቀጥታ እንደመጣን ያስኩ አመሰግናለሁ። በጣም አመሰግናለሁ ተመስገን።
የመጀመሪያው ዜና ዝርዝር ደርሶናል። መግቢያውን አስታውሳችኋለሁ። በወርቅ የተጻፈውን የአድዋ ድልን ቀደምት አባቶች ማስመዝገብ የቻሉት ከልዩነታቸውም በላይ ኢትዮጵያን በማስቀደማቸው ነው ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ከዚህ ታላቅ ድል የአሁኑ ትውልድ ተሞክሮ በመውሰድ የራሱን የድል አሻራ እንዲያኖር ዛሬ በአድዋ ከተማ በተከበረው በዓል ላይ ተገልጿል። ለዝርዝሩ ዘአማኑኤል መንግስቱ። መቶ 23ኛው የአድዋ ድል በዓል በሀገር አቀፍ ደረጃ በድምቀት እየተከበረ ይገኛል። የድሉ በዓል በተገኘበት በአድዋ ከተማ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ክብርት ኬርያት ኢብራሂም የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል፣ ክብርት ዶክተር ሂሩት ካሳሁን የኢፌዴሪ ባህልና ቱሪዝም ሚኒስትር እና ሌሎችን ባለሥልጣናትና የከተማ ነዋሪዎቹ በተገኙበት በደማቅ ስነ ስርዓት ተከብሯል። በክብረ በዓሉ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አያቶቻችን በአድዋ በወርቅ የተጻፈ ታሪክ ለመስራት የበቁትና ትሩፋቱንም ለትውልድ እንዲተላለፍ ያስቻሉት ኢትዮጵያን ከምንም ልዩነታቸው በፊት በማስቀደምና ለሀገራቸው ካላቸው ፍቅር የተነሳ ነው በማለት የአሁኑ ትውልድም ይህንን ስሜት ከምንም በፊት በውስጡ ሊጭር ይገባል ብለዋል። ኢትዮጵያ የምትባለዋ እንቁ ሀገር የነበራቸው ፍቅርና ቀናኒነት የተነሳ ነው። ይህንን ስሜት እና እንቅስቃሴው በሁላችንም ልብ እንዲውለበለብ ማድረግ ይኖርብናል። ምንም እንኳን በውስጣቸው ቢቀያየሙ፣ ባይስማሙ፣ ቢጣሉ ብሎ መሳሪያ እስከ መማዘዝ ድረስ እንኳን ቢደርሱ በኢትዮጵያ ጉዳይ ላይ ግን አንድም ቀን አይደለም ለሰከንድ እንኳን ለድርድር አላቀረቡትም። የአድዋ ድልና ሌሎችም ታሪኮቻችንን ብንመለከት በአንድነት ከተባበርን ልንወጣው የማንችለው አቀበት እንደማይኖር ያየንበት በመሆኑ የአሁኑ ትውልድም ከተለምዷዊ አስተሳሰብ ወጣ በማለት ለኢትዮጵያ ታላቅነት በመቆም የብዙ አድዋ ድል ባለቤት ሊሆን ይገባል ብለዋል። በተለያየ መልክ ሊገለጹ የሚችሉ ልዩነቶቻችን እንደ ጸጋ ወስደን የጋራ አንድነታችንን እና ህብረታችንን በሚያጠነክሩ መንገዶች ላይ ሌት ተቀን እንስራ። ያኔ የአንድ አድዋ ድል ብቻ ሳይሆን የብዙ አድዋ ድሎች ባለቤት እንሆናለን። ሀገራችንም እኛም በኩራት መሰላል ላይ እንረማመዳለን። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በአድዋ የተገኘው አንጸባራቂ ድል ህዝቦች በጋራ ብሔር፣ ዘር፣ ሃይማኖት ሳይሉ በአንድነት ከተባበሩ ሊገመትና ሊተነበይ የማይችል ድል ማስመዝገብ እንደሚችሉ አድዋ ህያው ምስክር ነች ብለዋል። የሀገራችን የአፍሪካና ሌሎች ደካማ ተብለው የሚፈረጁ ህዝቦች በብሔር በሃይማኖት በማህበራዊ ቦታቸው ሳይለያዩ በጋራ ለጋራ ተራማጅ ህዝባዊ ዓላማ ከተነሱ ሊገመት ሊተነበይ የማይችል ውጤት ማስመዝገብ እንደሚችሉ አድዋ ህያው ምስክር ነች። አድዋ በተወሰኑ ኢትዮጵያውያን ሳይሆን ሁሉም ኢትዮጵያውያን በቀጥታም በተዘዋዋሪም ያለ ልዩነት አቅሞቻቸው አቀናጅተው ማባዛት በመቻላቸው ያልተጠበቀው ድል ታሪክ ለሁሉም ዓለም አስመስክረዋል። ምክትል መስተዳድሩ ዶክተር ደብረጽዮን ገብረ ሚካኤል እንዳሉት የአድዋ ድል የመላው የጥቁር ህዝብና ለተቀረው ዓለምም የነጻነት ተምሳሌት በመሆኑ በሚገባ ተጠብቆና ለትውልድ እንዲተላለፍ ለማድረግ በተገቢው ሁኔታ በመጠበቅ የድሉንም ቦታ በማልማት ለሀገሪቱ ቱሪዝም መስህብ እንዲውል በሚገባ ሊሰራበት ይገባል ብለዋል። የፌዴሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳሁን የሀገራችንን ታሪክ ለተተኪው ትውልድ በአግባቡ ለማስተላለፍ እንደ መርህ ተወስዶ ለተግባራዊነቱም ሁሉም የበኩሉን ኃላፊነት ሊወጣ ይገባል ብለዋል። በተለይ የድል ታሪኮቻችንን ለቀጣይ ትውልድ የምናስተምርበት ሁኔታ ማመቻቸትን እንደ መርህ ወስደን ለተግባራዊነቱ ያለመታከት መንቀሳቀስ ይኖርብናል እላለሁ። ምክንያቱም በማወቅ እንጂ ባለማወቅ የተገነባ ሀገር የለምና ነው። የጥንታዊቷ ኢትዮጵያ የጀግኖች አርበኞች ማህበር ምክትል ፕሬዝዳንት አምባሳደር አለማየሁ አበበ ኢትዮጵያዊነት ማለት ለሀገር በክፉም በደጉም በአንድ ላይ በነጻነት መቆም ነው በማለት መልእክታቸውን አስተላልፈዋል። ኢትዮጵያዊነት አርበኝነት ነው። ኢትዮጵያዊነት ማለት ለሀገር በክፉም ሆነ በደጉ ዘመን መስዋዕት በመሆን ነጻነትን ማስከበር ነው። የአድዋ ድል ሲነሳ ከዚሁ ከአድዋ ጦርነት በፊት የመጀመሪያው ጦርነት በኢትዮጵያና በጣሊያን መካከል
በፊት አውራሪ ገበየው መርነት ሳምባላጌ ላይ የተካሄደው እንደነበር ይታወቃል። ኢትዮጵያውያኑም የመጀመሪያ አድላቸውን ያገኙት በዚሁ ጦርነት ላይ ነው። ሪፖርተራችን ቶማስ ኃይሉ ታዲያ ጦርነቱ የተካሄደበት ተራራማ ቦታ ላይ ሆኖ እንዲያስቃኝናል። ከዛሬ 123 ዓመት በፊት በ1888 ዓመተ ምህረት የአድዋ ጦርነት ከመካሄዱ ቀደም ብሎ ብዙ የታሪክ ክስተቶች የጦርነቱን መነሻ ወይንም ደግሞ መድረሻ የሚያሳዩ ተካሂደዋል። ከነዚህ መካከል አንደኛው የውጫሌ ውል ለጦርነቱ መነሻ የሆነው መፍረሱን ተከትሎ፣ ሁለተኛው ደግሞ ወረ ኢሉ ላይ የክተት አዋጅ ወይንም ደግሞ አጼ ምኒልክ የነገሩት አጠቃላይ ሰራዊቱ ለአድዋ ጦርነት መነሻ ተርጎ ተወስዷል። ይህ ደግሞ የመጀመሪያ ጦርነት እንዲካሄድ ከደቡብ ከምስራቅም ከምዕራብም የከተተው ሰራዊት ይህ የምትመለከቱት ቦታ አምባላጌ ተራራ ላይ የመጀመሪያው ጦርነት እንዲካሄድ እውን ሆኗል ማለት ነው። በዚህ ጦርነት ታዲያ የፊታውራሪ ገበየው ጦር የጣሊያንን ጦር ድል ያደረገበት ቦታ ነው። ይህ ቦታ የጣሊያን ጦር ወይንም ደግሞ የጠላት ጦር መቀሌን አልፎ አክሱምን አልፎ ይህንን ተቆጣጥሮ ነበርና የመጀመሪያው ጦርነት ሲካሄድ በዚህ ቦታ ላይ በኢትዮጵያ በኩል እስከ 3000 ሰዎች ሲሞቱ፣ በጣሊያን በኩል የጦር አመራር ሲሰጥ የነበረው በጣሊያን በኩል ቶዞሊን ጨምሮ ወደ 2000 የሚጠጉ ሰራዊት ሊያልቅ ይችላል ማለት ነው። ከዛም ከዚህ ቦታ መለቀቁን ተከትሎ 10 ሰዓት ተኩል ላይ የኢትዮጵያ ባንዲራ በዚህ ተራራ ላይ ተውለብልባለች። ስለዚህም የጦር አመራሩን ሲሰጡ የነበሩት ከኢትዮጵያ በኩል ፊታውራሪ ገበየው ከጦርነቱ ማብቃት በኋላ ጎበዝ አየው እየተባሉ ሲሞካሹ እንደነበር ታሪክ ይነግረናል። አድዋ ላይ የታየው የጥቁሮች የማሸነፍ ኃይል ኢትዮጵያ አሁንም ድረስ ሉዓላዊነቷን የማታስደፍር አገር መሆኗን ያስመሰከረችበት እንደሆነ ይገለጻል። ከአድዋ ድል ጋር በተያያዘ የቀድሞውን የአፍሪካ አንድነት ድርጅት ለመመስረት በተደረገው እንቅስቃሴ የኢትዮጵያ መሪዎች የነጻነት ምልክት ተደርገው መታየት መቻላቸውም ነው እየተገለጸ የሚገኘው። ፋሲካ እያሌው። የጥቁሩን የማሸነፍ ኃይል ለዓለም ያሳየው የአድዋ ድል መላው ነጻነት ናፋቂ ጥቁር ህዝብን ያነሳሳ ነው። ኢትዮጵያ የአፍሪካ ነጻ ሀገር እንደመሆኗ ነጻነቷን ጠብቃ ለማቆየትና ለአውሮፓ ሀገራትም ሉዓላዊነቷን ለማስመስከር ያለመ ነው የአድዋ ድል። ሀገሪቱ እንደ ፈረንሳይ ካሉ የተለያዩ የአውሮፓ ሀገራት ጋር በተለያዩ ጊዜያት ዲፕሎማሲያዊ ግንኙነት ብትመሰረትም፣ በተለይ ግን በርካታ የዓለም ሀገራት ፊታቸውን ወደ ኢትዮጵያ ማዞር የጀመሩት ከአድዋ ድል በኋላ ነው። የጣሊያን መንግስትን ጨምሮ መላው ዓለም ለኢትዮጵያ እውቅና ከመስጠት በተለያዩ የህትመት ውጤቶችም ድሉን እስከ ማወደስ ደርሰዋል። ኒውዮርክ ታይምስ፣ ዋሽንግተን ፖስት፣ ለታምፕ የሚባል የፈረንሳይ መጽሔትና ጋዜጦች በየዕለቱ እንደውም ከድሉ በኋላ የሚኒሊክን ታላቅነት በማግነን ነበር የሚጽፉት። የሰለጠነ ህዝብ ነው የኢትዮጵያ ህዝብ፣ የሰለጠነ ነው ለካ አውሮፓውያኖችን በእንደዚህ አይነት ሁኔታ ድል ያደረገው በማለት ጽፈዋል። የዘመናዊት ኢትዮጵያ ግዛት አውሮፓውያኑ እንዲያውቁ የተገደዱበት ነው። የመጀመሪያ እውቅና የሰጠው የኢጣሊያ መንግስት። ድሉ በቀኝ ግዛት ስር ለነበሩ ጥቁር ህዝቦች ለነጻነታቸው እንዲታገሉ ከማነሳሳቱም ባለፈ 17 የሚደርሱ የአፍሪካ ሀገራት የሰንደቅ ዓላማቸውን ቀለም ከኢትዮጵያ በመውሰድ የድል ተምሳሌት አድርገዋታል። የአፍሪካ አንድነት ድርጅትን ለመመስረት በሚደረገው እንቅስቃሴም የኢትዮጵያ መሪዎች እንደ ነጻነት ምልክት ተደርገውም መታየት ችለዋል። ጥቁር ምንም አያደርግም ምንም አያመጣም በሚባልበት ዘመን ላይ ተደርጎ ሲታይ ለማመን የሚከብድ ነው። ለዛ ነው ጣሊያን ውስጥ ሳይቀር ደግሞ አጼ ምኒልክን በመደገፍ ሰላማዊ ሰልፍ ተደርጓል። ይህ ዘመቻ ለብዙ ሰዎች ቀላል ነገር ይመስላቸዋል። ሶማሊያ በኢጣሊያ ስር ለረጅም ጊዜ ተዳድራለች። ግን ሶማሊያ አሁን ካለችው ኢትዮጵያ የተሻለች ናት ወይ? ሊቢያ፣ እነዚህ በኢጣሊያ ስር የነበሩ ግዛቶች አሁን በምንድን ነው የሚታወቁት? በውጊያ፣ በውድመት፣ በጥፋት ነው የሚታወቁት። ኢትዮጵያውያኖች አንገታቸውን ቀና አድርገው የሚሄዱት በተለያየ የአፍሪካ ሀገር ውስጥ ይሄ የነጻነት መብት ስላላቸው ነው። አድዋ ላይ የታየውን የጥቁሮች የማሸነፍ ኃይል ተምሳሌት አድርገው በመላው ዓለም በግዞት ስር የነበሩ ህዝቦች ለነጻነታቸው እንዲነሳሱ ያደረገ ነበር ድሉ። አውሮፓውያኑ ያው ሳይወዱ በግድ ኢትዮጵያ የሚባል አገርና ኢትዮጵያ የሚባል መንግስት እንዳለ
ለማመን የተገደዱበት ያወቁበት ነው። አፍሪካ ላይ ተወሰነ አይደለም። በአሜሪካ ሀገር የሚኖሩ ጥቁሮች፣ በካሪቢያን የሚገኙ፣ በላቲን አሜሪካ የሚገኙ ህዝቦች፣ አረቦች እንዲሁም ደግሞ በኤሽያ የሚገኙ የቅኝ ግዛት ስር ወድቀው የነበሩ ህዝቦች የዳግማዊ አጼ ምኒልክ በአድዋ ላይ ያደረጉት አስተዋጽኦ በከፍተኛ ደረጃ ዘግበውታል። ወረራውን በመቃወም የተለያዩ የውጭ ሀገራት ዜጎችም ከዳግማዊ አጼ ምኒልክና ከኢትዮጵያውያን ጎን ሆነው በማማከር ለድሉ የራሳቸውን ሚና መጫወታቸውም ይነገራል። በዚሁ በአድዋ ድል ላይ ተጨማሪ ማብራሪያ ሊሰጡን የሥራ አመራር አማካሪውና የታሪክ ተመራማሪው አቶ ጥላሁን ጣሰው እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ አቶ ጥላሁን። እንኳን ደህና መጡ። ለጊዜው አመሰግናለሁ። የመጀመሪያው ጥያቄ የአድዋ ድል አንድነት ጥንካሬን ከማሳየት አንጻር ምን ገጽታ አለው ብሎ መናገር ይቻላል? ከአድዋ የምንማራቸውን ሶስት ነገሮች ለመጥቀስ እንችላለን። የመጀመሪያው በትልቅ ሐሳብ ዙሪያ ማሰባሰብ መቻሉ ነው። በጸረ ቅኝ አገዛዝ ዙሪያ ህዝቦችን ማሰባሰብ ችለው ነበር። አጼ ምኒልክም ራስ ጎበናም በደቡብም ሲያስተባብሩ ከውጭ የሚመጡ ባንን ጠላቶች መከላከል አለብን ከሚል ነው። እና ይሄ ትልቅ ሐሳብን ይዞ መነሳት አፍሪካን ከቅኝ ግዛት የመከላከል ሰልፍ የማድረግ ህዝቡን ወደ እንዲቀበላቸው አድርጓል። አዲስ የመጡትንም ነባሮቹንም ሁሉንም እንዲቀበሏቸው አድርጓል። የዚህን መሳሌነት ደግሞ በቅርቡም ልናየው እንችላለን። አዲስ ትልቅ ሐሳብ ሲይዙ አሁን ጠቅላይ ሚኒስቴሩ አሜሪካ ያለው የነበረውንም ጉብኝት አውሮፓም የነበረውን ጉብኝት እናያለን። ትልቅ ሐሳብን መያዝ ነው። ሁለተኛው በጦር ኃይል ረገድ ተነጻጻሪና ተፎካካሪ ሆኖ ለመገኘት ዝግጁ መሆንን ነው። አጼ ምኒልክ ጦርነቱ በሚጀመርበት ጊዜ ከጣሊያን ተነጻጻሪ የሆነ ወይም ሻሌ የሚል ሰራዊት የጦር መሳሪያ ነበራቸው። ይህንንም የመቀሌ ምሽግ አሰባበር ላይ የምናየው ነው። እና የዚህ ሶስተኛው ደግሞ ማሰባሰብ ያደርገው የተጠቀሙበት አሁንም ልናቀው የሚገባን ደግሞ ዘመናዊነትን ማምጣት ነው። እዚህ ጋር አቶ ጥላሁን እንግዲህ የአድዋ ድል ታላቅ የጥቁሮች ድል ነው፣ በዓለም አቀፍ ደረጃ የሚዘከርለት ድል ነው እና ይህን ታሪክ በማስተዋወቅ አንጻር ተጠቅመንበታል ብሎ መናገር ይቻላል? አይቻልም። እንዴት? ምክንያቱም አሁን ለምሳሌ አንደኛ በመንግስትም ደረጃ ታሪኩን በትምህርት ቤቶች የማስተማር ሁለተኛ ነገር ደግሞ የብዙሃን መገናኛዎችም ለህዝቡ በየጊዜው ግልጽ በማድረግ በኩል ደካማ ነው። ለምሳሌ አሁን የአድዋን ስንዘክር ማድረግ የነበረብን መጀመሪያ ክተት አዋጁ ሲታወጅ፣ ምክንያቱም ጣሊያኖች ደብረ ኃይላትን ሲወሩ ነው አጼ ምኒልክ ክተት አዋጅ ያስነገሩት። ከዛ ወረይሉ ላይ በአራት አቅጣጫ ነው የሚያሰማሩት። አንደኛው አቅጣጫ አፋር ውስጥ ጣሊያኖች የመጡበትን አቅጣጫ የሚከላከለው ነው። የከፋ ጦር በራስ ወልደ ጊዮርጊስ በኩል የሚሄድበት እሱን ማወጅ ያስፈልጋል። ሁለተኛ ደግሞ በዘመቻው ላይ በተንቀሳቀሱበት ጊዜ የአላጌ ህዳር 28 ቀን ነው የተደረገው። ህዳር 28 ቀን መከበር አለበት። ቴሌቪዥኑም፣ ሬዲዮኑም፣ ጋዜጣውም ይህንን ይፋ ማድረግ ለልጆች ማስተማር አለበት። በጥር ላይ መቀሌ ላይ የተደረገውንም ውጊያ ማቅረብ አለበት። ጥር እኮ ላይ የተደረገው ውጊያ የኢትዮጵያ መድፎችና መትረየሶች 10 ቀን የጣሊያንን ምሽግ ደብድበዋል እኮ። እንዲቀላል ጦርነት እኮ ድል አድርገህ ከዛ በኋላ ልጠብቀውና ዘላለማ ወይም ልታደርገው የምትችለው የቴክኖሎጂና የወታደር ተወዳዳሪነት ሲኖር ነው እንጂ። ወደ መጨረሻው ጥያቄ ንምጣ ካለን ሰዓት አንጻር። አሁን ያለው ትውልድ ከዚህ ድል ምን ይማራል? አገሪቱ ካለችበት ተጨባጭ ሁኔታ አንጻር ማድርገው አጠር አድርገን እንሄድ ነጥብ ደግሞ ቅድም ከመጀመሪያ ካልኩት ጋር ይያያዛል። አንደኛ በትልቅ ሐሳብ ዙሪያ መሰባሰብ፣ ይሄ በጣም አስፈላጊ ነው።
አፍሪካዊነትን ኢትዮጵያዊነትን እንደዚህ የፓን አፍሪካን ንቅናቄ የምትለውን ይህንን መያዝ፣ ሁለተኛ በአሁኑ ዘመን የናኖ ቴክኖሎጂ የሚመጣበት ነው። አዲስ ቴክኖሎጂ የመጣ ነው። አዲስ ስርዓት ይፈጥራል። ከዛ ጋር መራመድ መቻል እንጂ የሌኒን የብሔረሰብ ጥያቄ አንደኛው ዓለም ጦርነት ላይ መጨረሻ ላይ የመጣ ነው። የውድሮ ዊልሰን የራስን እድል በራስ መወሰን ከአንደኛው ዓለም ጦርነት መጨረሻ የመጣ ነው። እዛ ጋር 100 ዓመት ከተቸከልክ ናኖ ቴክኖሎጂ ዘመን ልሰራ አትችልም። ሶስተኛ የተጠናከረ የጦር ኃይል ጥሩ ነው። የተጠናከረ የጦር ኃይል ለመፍጠር ለማካሄድ ያለንንም ለማዳበር እዚህ ላይ ትኩረት ማድረግ ነው። መልካም። አቶ ጥላሁን ጣሰው የስራ አመራር አማካሪና የታሪክ ተመራማሪ፣ ለጊዜውም ለሐሳቦም አመሰግናለሁ። መልካም በዓል ይሁንልዎት። እግዚአብሔር ይስጥልኝ። ከኢትዮጵያ ቴሌቪዥን የሰባት ሰዓቱ ዜና አሁንም እንደቀጠለ ነው። ዜናችን በ123ኛው የአድዋ ድል በዓል ላይ አትኩሮ አሁንም ይቀጥላል። የአድዋ ድል በታሪክ ትልቅ ስፍራ የሚሰጠው የጥቁር ሕዝቦች አንጸባራቂ ድል መሆኑን የሃርቫርድ ዩኒቨርሲቲ የታሪክ ምሁር ፕሮፌሰር ራይመንድ ጆንስ አስታወቁ። ለአፍሪካውያንና ለሌሎች ቅኝ ተገዢ ሀገራትም ለነጻነታቸው ላደረጉት ትግል አብነት ነው ተብሏል። ይኸው የአድዋ ድል በዓል ሰይፉ ገብረ ጻድቅ ይችላል። ኢትዮጵያውያን ባህር አቋርጦ በመጣው የጣሊያን ወራሪ ላይ ድልን የተቀዳጁበት ታሪካዊ ቀናት። ድሉ ግን የዚች በነጻነት ታፍራና ተከብራ የኖረች ሀገር ብቻ አይደለም፣ የመላው ጥቁር እንዲሁም በቅኝ ገዢዎች መዳፍ ስር የነበሩ ህዝቦች ወረራን ማሸነፍ እንደሚቻልም የተገነዘቡበት የነሱን የትግል ወኔ ይበልጥ ያነሳሳ ታሪካዊ ክስተትም ነው ይላሉ የታሪክ ምሁራን። በዚህ አንጸባራቂ ድል ዙሪያ የታሪክ ምሁራን ኢትዮጵያውያንን በማሞካሸት በርካታ መጻሕፍትን ጽፈዋል። ከነዚህ ጸሐፍት አንዱም የዋሽንግተን ዩኒቨርሲቲ ፕሮፌሰሩ ሬይሞንድ ጆናስ ናቸው። የአድዋ ድል ኢትዮጵያን ከቅኝ ተገዥነት የታደገ መሆኑንም ይገልጻሉ። One of the things that draws me to the Ethiopia story and one of the things that ኢትዮጵያውያኑ ያስመዘገቡት ድል የሀገራቸው ሉዓላዊነት ለመጠበቅ ያስቻላቸው ሲሆን ሀገሪቱ በውጭ ኃይሎች ቅኝ እንዳትገዛና ነጻነቷን ጠብቃ እንድትኖርም ያስቻላት ይሄው ድል ነው። ሁኔታው እስካሁንም በአስገራሚነቱ ይነሳል። ከአውሮፓ የመጣው ነጭ የጣሊያን ጦር በጥቁር ሰራዊት ተሸነፋል የሚል ግምት አልነበረውም ያሉት ፕሮፌሰሩ፣ የሆነው ግን ይሄው ነበር። የቅኝ ገዢዎችን የመስፋፋትንም የገታ ብለውታል ፕሮፌሰሩ። ኢትዮጵያውያን በደማቸው የጻፉት ይህን ደማቅ ታሪክ ነው የዛሬው ትውልድ እየዘከረ ያለው። የቀድሞው የደቡብ አፍሪካ ፕሬዝዳንት ታቦ ምቤኪም አድዋ ቅኝ ገዥነትን መዋጋትና ማሸነፍ እንደሚቻል ያሳየ የድል ቀን ነው ብለውታል። After the Second World War, going back to the example set at Adwa. ነጻነት የተገኘው ከሁለተኛው የዓለም ጦርነት በኋላ ነው። ከዛ አስቀድሞ ግን ቅኝ ግዛትን ማሸነፍ እንደሚቻል አድዋ አስተምሮናል። በአልጄሪያ፣ በደቡብ አፍሪካ፣ በምዕራብ አፍሪካና በሌሎች ቦታዎች ለተካሄዱት የነጻነት ትግሎች መነሻው የአድዋ ድል ነው። በርካታ የአፍሪካ ሀገራት ለነጻነት ትግል አብነታቸው ነችውን የኢትዮጵያን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ቀለማትን የሚጠቀሙትም ይቺ ነጻነቷን ጠብቃ የኖረች ሀገር መኩሪያቸው በመሆኑ እንደሆነም የታሪክ ድርሳናት ያስረዳሉ። ኢትዮጵያ የራስዋን ነጻነት ጠብቃ መኖሯ ብቻ ሳይሆን የሚያስመሰግናት በደቡብ አፍሪካና በዚምባብዌ በመሳሰሉት ሀገራት ሲደረግ ለነበረው የነጻነት ትግልም ድጋፍ በመስጠት የጥቁሮችን ተጋድሎ ስትደግፍም ስለነበረ ነው። መልካም የአድዋ በዓል እየተመኘን ከበዓሉ ውጭ ወደ ያዝናቸው ርዕሰ ጉዳዮች ነው የምናልፈው። ሁሉም ኢትዮጵያዊ ሀገሩን በማልማት የተሻለ ታሪክ ለመጻፍ በፍጹም ተቆርቋሪነት መስራት እንደሚገባው የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፋ መሐመድ ዑመር አሳሰቡ። ጉዞ ሉሲ ለሰላምና ለፍቅር የውይይት መድረክ በጅግጅጋ ተካሂዷል። ዝርዝሩን ተሾመ ወልድ አዘጋጅቶታል። የሚያቀርበው ተስፋዬ አባተ ነው። መነሻውን ከአዲስ አበባ አድርጎ በአፋር ክልል ሰመራ ከተማ መሰንበቻውን በማድረግ ሰሞኑን ሶማሌ ክልል ጅግጅጋ ከተማ የሚገኘው ሉሲ የሰላምና የፍቅር ጉዞ የጅግጅጋ ዩኒቨርሲቲ ማህበረሰብና የከተማ ኗሪዎች የተሳተፉበትን የውይይት መድረክ አካሂዷል። በመድረኩ የጅግጅጋ ዩኒቨርሲቲ ፕሬዝዳንት አቶ ኤልያስ ዑመር የሰው ልጅ ከግብዝነትና ከግለኝነት የተነሳ ነጭና ጥቁር በሚል ጎራ በመለያየት መጋጨቱን ታሪክ ያመለክታል ብለዋል። ለዚህም ዛሬ ለ123ኛ ጊዜ የሚከበረው የአድዋ ድል በዓል ታሪካዊ ዳራ ማሳያ መሆኑን ተናግሯል። አገራችን
ነጭ እኛን አሰፍስፎ ሊበላ ከሰነቀበት ጉዞ ጥቁር ኢትዮጵያውያኖች የአፍሪካ መገለጫ በጋራ ሆነን የመከትንበት ቀን 123ኛ ዓመቱ በዚያው አጋጣሚ ላስታውሳችሁ ወዳለሁ። ሁሉም ኢትዮጵያዊ የዘር ሐረጉ አንድ ስለመሆኑ ሉሲ በቂ ማስረጃ መሆኗን የገለጹት ፕሬዝዳንቱ ሁላችንም ልዩነትን ወደ ጎን በመተው በአንድነት ስሜት በጋራ ድህነትን መዋጋት ይገባናል ብለዋል። በአሁኑ ሰዓት በአገራችን ሁላችንም እንደምናየው አንድ መንፈስ አንድ አቋም ይዘን ድህነትን መታገል አለብን ነው። የራበው ሰው ሆዱ ባዶ የሆነ ሰው አላማ የለውም። ፈረንጅም ለዚህ ነው የሚጫወትብን። ሆድህ የሞላ ቀን ግን ጭንቅላት ማሰብ ይጀምራል። ስለዚህ ሆዳችን ሞልቶ ጭንቅላታችን እያሰበ ትናንትናን ይዘን ዛሬን በደንብ ነክሰን ነገን ወደፊት በደንብ ማየት የምንችል ሰው ያደርገን እላለሁ። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ዑመር በበኩላቸው የሁሉም የሰው ዘር እናት የሆነችው ሉሲ አብራን ሆና በዓሉን ማክበራችን የዘንድሮን የአድዋ ድል በዓል ልዩ ያደርገዋል ብለዋል። ሉሲ የአንድነት ገመድ መሆኗንም ምክትል ርዕሰ መስተዳድሩ ተናግሯል። ሉሲ የኛ የኢትዮጵያውያን እናት ብቻ ሳትሆን የሰው ዘር ሁሉ የመጀመሪያዋ እናት ነች። ሉሲ ዛሬ የምንቃጭባቸውን ጥቃቅን ውሃ የባነሱ ምክንያቶችን ውድቅ የምታደርግ ሁላችንንም የምታስተሳስር የአንድነት ገመድ ነች። ሉሲ ከኢትዮጵያ ውጭ ያለው ዓለም ሳይፈጠር ኢትዮጵያ ውስጥ የኖረች የእኛ የማንነት ተምሳሌት ነች። ለዛሬው ነጻነት ያበቁን አባቶችና እናቶቻችን ውለታ ለመመለስም በቀጣይ ለሀገር ልማት በትኩረት መስራት ይገባል ብለዋል አቶ ሙስጠፋ መሐመድ ዑመር። ሀገራችን የምትለማው እና የተሻለ ታሪክ የምንሰራው ትላንት አባቶቻችን ሰርቶ ያለፉትን ታሪክ ስንጠብቅና አንደታችን ስናጠናክር እንዲሁም መምህሩ በጥናትና ምርምር ተማሪዎች የተሻሉ እውቀቶችን በመቅሰም ባለስልጣናትን ፍትሃዊ አስተዳደርን ሲያሰፍኑ ነውና ሁላችንም በያለንበት ሙያና አደረጃጀት ለሀገር የምናደረኩላት በሚል ፍጹም ተቆርቋሪነት የበኩላችን አስተዋጽኦ እንድናደርግ ጥሪዬን አቀርባለሁ። በኢትዮጵያ የሀገር ቤትና የውጪ ሲኖዶሶች እንዲዋሃዱ መንግስት ያበረከተው አስተዋጽኦ የሚደነቅ መሆኑን በግሪክ ኦርቶዶክስ ቤተ ክርስቲያን የአሌክሳንድሪያና የአፍሪካ ጳጳስ ዳግማዊ ቴዎድሮስ ተናገሩ። ጳጳስ ዳግማዊ ቴዎድሮስ በሁለቱ ሲኖዶሶች ውህደት የተሰማቸውን ደስታ ለብፁዕ ወቅዱስ አቡነ ማትያስ ገልጸውላቸዋል። መንግስት ያበረከተው አስተዋጽኦም በምሳሌነት የሚጠቀስ መሆኑን ተናግሯል። ብፁዕ ወቅዱስ አቡነ ማትያስ በበኩላቸው ኢትዮጵያና ግሪክ ያላቸውን የቆየ ትብብር አጠናክረው እንደሚቀጥሉ ገልጸዋል ሲል የዘገበው ሪፖርተራችን አማረ ተመስገን ነው። በዛሬው እንደራሴ ፕሮግራማችን በቅርቡ በህዝብ ተወካዮች ምክር ቤት ቀርቦ የጸደቀው የስደተኞች ጉዳይ አዋጅ ላይ ተኩራል። አገሪቷን ገጽታ በአለም አቀፉ ማህበረሰብ ከፍ እንድል ያደርጋል። የፖለቲካና የኢኮኖሚ ጥቅሙ በጣም ከፍተኛ። የሰብአዊነት ምላሽ መስጠት የአገሪቱ የዳበረ ባህል መገለጫ ነው። ስደተኞች ወደ ስራ የሚሰማሩት አንድም በአለም